በመሰንቆ ምዕራፍ ሁለታችን ዞማ ነው ጸግሯ ናታን ያስመዘገነች ዶንት ተች ሚ ምን አለች አረ አባሰ አ አ እንደዚህ አሽከርም የሚሽማ ታዲያ ሽማግሌ ይባላል አንድ እሷ ነበረች የቤቱ ምሰሶ ይሄው ሊወስዳት ነው ጎጆውን ቀልሶ እሷን አለ እንጂ የት መብራት ለቤቱ በላ ካላርፈው ወያንዶን ካልያዘው አልሻምን ያለሁ ለኔ አባትና እናቷ በትግስቲም ካሩ አልከን ከምን ወስዳት ለፍቅር ይመሉን የተባለውን ዘፈን ነበር መጋበት ያ አው ለሳይቱ ልጅ ያስፈልጌ የተባለውን የከተሜውን ዘፈን ነበር መጋበት አው ዞማ ነው ጸግሯ ናታን ያስመዘገነች ዶንት ተች ሚ ሲያስጠላ በእናታችሁ ምን አለች አረ አባሰ ስርበት አይ አራና አይኗ ብቻ በቂ ነው ሲንቀዋለ አይኗ ብቻ በቂ ነው አይ ወይኔ ጉዴ በስማን አይ ታሳየኛል አው ጸጉሩ የመሰለው ያርዙ ዝማተ አፍንጫው የሚመስለው አውቀው ሳሉት አንገቷ የሚመስለው ኮርተሽ ምንሽ እሺ ምንሽ እናት አራባስ አስጠላ ያ በእናት ምን አይነት መውዛዛ ነው አቶ የመሰለ መውዘር ጥይት ያው ባጠቃላይ ምን ሊወጣላት የተባለው እኮ ሳኮ ያት ሸጋናት አዎ ሸጋናት አው ቃኮ ነው መጀመሪያ ዶንት ነው ምንድነው ያለችው ቀደም የከተሜውን አንጥተው አዎ ሸጋና አይቆመና ያ ይፈሩ አረ አባት አ ተውበሻለሁ ተውበሻለሁ የኛ ማሞሸረት የኛ ዘመናይ ተውበሻለሁ የኛ ማሞሸረት የኛ ዘመናይ I'm about to leave. I'm about to leave. I'm about to leave. I'm about to leave. I'm about to leave.
በዛሬው በመሰንቆ ምራፍ ሁለታችን መክፈቻችን የአንድ ባለቀኔ ገድላቸውን እንዲህ ሃውስተን እንጀምራለን። የተወለዱት በቀድሞ በጌ ምድር ጎንደር ክፍለ ሀገር ፎገራ ወረዳ ናበጋ ጊዮርጊስ የምትባል አነስተኛ ቀበሌ ውስጥ ነው። የልጅነታቸው ጊዜ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አስተምሮት የታጀበ ነው። እኒህ የተከበሩ የቤተ ክርስቲያን ሊቅ በነገስታትና በመኳንንቶች ዘንድ ተቀባይነታቸው ላቅ ያለ ነው። በፍትሐ ነገሥት ሥርዓት ላይ ባላቸው ጥልቅ እውቀት ለመኳንንትና ለቤተ መንግስት ታላላቅ ሰዎች ምክራቸውን ይለግሱ ነበር። እርሳቸው ግልጽና ደፋር ናቸው። በቅንያቸው ያልተመቻቸው ነገር ካለ ሸንቆጥ ያደርጋሉ። ለዚህም ነው አስተዳዳሪው ሥርዓታቸውን አብዛኛው መሪዎች ይፈትሹ የነበረው። እንዲሁም ደግሞ ለቤተ ክርስቲያን የራሳቸውን የሆነ አቋቋም አስተምረዋል። እሱንም ያስተማሩት ለልጃቸው ነው። ለልጃቸው ለአለቃ ተክሌ ተክሌ አቋቋም የተሰኘ አቋቋሙን አስተምረውት አሁን ድረስ ቤተ ክርስቲያን ትጠቀምበታለች። ይህ ያቋቋም ሥርዓት አሁንም በደቡብ ጎንደር ደብረ ታቦር ከተማ ኢየሱስ ቤተ ክርስቲያን ይሰጣል። እኚህ የተከበሩ ባለቀኔ አሁን ድረስ በአፋችን ውስጥ አይጠፉም። በተለያየ ተረቶች እናነሳቸዋለን። እንደው እሳቸውን ስማቸውን ከመናገሬ በፊት በአንድ ወቅት የተናገሩትን ታሪክ እነሆ ላካፍላችሁ ነው፣ ለእናንተም ለተከበራችሁም ተመልካቾቻችን። በአንድ ወቅት ሰርግ ይጠራሉ። እርሳቸውም ጠሪ አክባሪ ነው ብለው በአዘቦት ልብሳቸው ያቀናሉ። እዛ እንዳመሩ ግን የገጠማቸው ሌላ ታሪክ ነው። አሳላፊው መግባት እንደማይችሉ ይነግራቸዋል። ምክንያቱን ሲጠይቁት አዳፋ ልብስ ነው የለበሱት፣ ጽዱ ልብስ ለብሰው ይምጡ ይላቸዋል። እርሳቸውም እሺ ብለው ወደ ቤታቸው አቅንተው ጻዳ ልብስ ለብሰው ይመለሳሉ። አሁንስ ሲሉት አሳላፊው ይግቡ ብሎ ይፈቅድላቸዋል። እርሳቸውም እንደገቡ የተዘጋጀውን ማዕድ አነሱና ወደ አፋቸው ቀርቶ ወደ ልብሳቸው ላኩት። ምን ነው ብለው ሁሉም ሰው አግርሞት ይመለከታቸው ነበረ። አሳላፊው ይመጣና ምን ነው አልጣፈጠዎትም እንዴ ብሎ ይጠይቃቸዋል። አይ የተጠራሁት እኔ ሳልሆን ልብሴ ነው ብሎ ይመልሱለታል። በዚህ ውስጥ ጥልቅ ትምህርት ነው ያስተማሩን። አንድ መጽሐፍ በገጹ መለየት እንደማንችል ሁሉ አንድ ሰው በለበሰው ልብስ ሳይሆን በራሱ ስብዕና ምን አይነት ሰው ነው የሚለውን ማመዛዘን እንዳለብን ነግረውናል። ሀገራቸውን ይወዷታል አይደለም፣ ለሚወዷት ሀገራቸው ኑረውላታል የሚለውን ቃል ብንጠቀም ማሳነስ እንጂ አይበዛባቸውም። የቤተ መንግስት ባለሟል፣ ሊቅ፣ ወግ አዋቂ፣ አሁን ድረስ በያፋችን የማይጠፉት እሳቸው እንዲህ አሉ እያልን ስማቸውን በየቀኑ ማለት በሚያስችል ሁኔታ የምንጠቅሳቸው አለቃ ገብረሐና ናቸው። አንዴ እጅ እንነሳቸዋለን። መልካም ስራ ከመቃብር በላይ ነው እንዲሉት እሳቸውም ህይወታቸው ካለፈ በርካታ አመታትን ቢያስቆጥርም አሁን ድረስ በትውልድ ዱላ ቅብብሎሽ ይኸው ስማቸው አለ፣ ገኖ ነግሶ ይኖራልም። ክብራትና ክብራን ተመልካቾቻችን ሰላምታችን በያላችሁበት ይድረስልን። መሰንቆ ባህላዊ የተቀበል ውድድራችን ምዕራፍ ሁለታችን እነሆ በይፋ ተጀምሯል።
የዛሬውን የመጀመሪያውን ዙር መክፈቻ ስነ ስርዓታችን ደግሞ ያደረግነው በሊቁ በአለቃ ገብረሃና ስም ነው። እሳቸውን እናወሳለን፣ እሳቸውን እናመሰግናለን። ስላደረጉልን ነገር ደግሞ ዝቅ ብለን እጅ እንነሳለን። ዛሬ እንግዲህ የመጀመሪያው ዙር ምዕራፍ ሁለታችን ላይ ነው ያለነው። ሁለት ተወዳዳሪዎች እዚህ መሰንቆ መድረካችን ላይ ይሰየማሉ። እንዲሁም ደግሞ በቀጥታ እነሱን ለመደገፍ የመጡ ተመልካቾቻችን አሉ። ለራሳቸው አንዴ በነገራችን ላይ የእናንተ ድጋፍ ውጤት ያሰጣቸዋል። ሌላው ደግሞ ከመጀመሪያው ምራፋችን ይሄኛው ምራፍ ልዩ የሚያደርገው በሽልማቱ ዳብሮ ነው የመጣው። እንዲሁም ደግሞ እንደተለመደው አንዱን ቡድን ሊቀ መኳስ አድርገን ሾማለን። ይሄኛው ቡድን እንደሆነ አናቅም። የትኛው ሊቀ መኳስ እንደሚሆን አብረን ረዘም ላሉ ወራቶችን ስንዘልቅ እናውቃለን። መልካም እድል እንዲሆንላችሁ እንመኛለን። ከጥቂት ቆይታዎች በኋላ እንመለሳለን። ተመልሰናል። ክብራትና ክብራን ተመልካቾቻችን፣ ዛሬ መድረኩን እኔ እሽከፍቻለሁ። ነገር ግን አዝማሪያችን ሚሚ አልመጣችም። ጽጌሬዳ እኛ ጋር ትቆያለች። ጽጌሬዳ እንኳን ደህና መጣሽ። ፋሲሌ እንኳን ደህና መጣ። እሺ ሽኩርዬ እንኳን ደህና መጣ። ያው መክፈቻችን ላይ ትንሽ አሽኮርመመኝ ነበረ። አንደኛው ቡድን ተገኝቷል፣ አንደኛው ግን በዛው ሽምግልና ሄዱ። እንዴ ላካቸው እንዴ ቤት እንደዛ ነገር መሰለኝ። ቤት ላካቸው እንዴ ፋሲል? አዎ እንዴ ከሆነ ጋር እና ሚሳካ ይመስለኛል። ለኔ ስለነ እንዴት አደራችሁ? ደጃችሁን ብለን መጣን። ከደጃችሁ እንደ አባቶቼ ምን እግር ጣላችሁ? እስኪ አረፍ በሉ እስኪ አረፍ በሉ። ጠጁን እየጠጣን እንጫወታችሁ። ጠጁን እየጠጣን እንጫወት አይዟችሁ። በአባቶቻችን ደንብ በባህል በወጉ በአባቶቻችን ደንብ በባህል በወጉ ይኸው እጅ ነሳን ገባነ በህጉ አንድ
እሷ ነበረች አንድ እሷ ነበረች የቤቱ ምሰሶ የቤቱ ምሰሶ ይደገም አንድ እሷ ነበረች የቤቱ ምሰሶ ይሄው ሊወስዳት ነው ይሄው ሊወስዳት ነው ጎጆውን ቀልሶ አንገታችን ሰበር ኮገብም ቀና አንገታችን ሰበር ኮገብም ቀና በለልጃችን መጣን ሽምግልና ልጃችሁልናች መጣን ሽምግልና ወራ የኛ ልጅ አርጋለች በማር ቦታት አደራ እንዳታበሏት የሽሮ ፍትፍት ልጃችን ሆነዋቻላቻ ለወግ ማረግ ይብቁ ለሶስት ጉልቻ እንደው ልጃችንን አምነን ብንሰጠው እንደው ልጃችንን አምነን ብንሰጠው ምን ሰርቶ እንዴት አርጎ ሊያስተዳድራት ነው ከብቱ ከበረቱ ከብቱ ከመሬቱ የማሳው ስፋቱ ድገሞ አንተ ከብቱ ከመሬቱ የማሳው ስፋቱ ሁሉ ነገር ሙሉ ሁሉ በየአይነቱ መሽጎደለና ሀብቱ መሽጎደለ ሀብቱ እሷን አለ እንጂ ጌጥ መብራት ለቤቱ እኛ ልጃችንን አምነን የምንሰጠው በፍቅር በደስታ በፍቅር በደስታ አብረው እንዲኖሩ ነው ልጃችን ቀና ነው
ገናና ነው በጣም ጥሩ ጨዋ በጣም ጥሩ ጨዋ ሲጎነጭ ያደገ ልጃችን ቀና ነው በጣም ጥሩ ጨዋ ሲጎነጭ ያደገ የሥራ ድንጽዋ ሲጎነጭ ያደገ የሥራ ድንጽዋ ለልጆት የሚሆን መከታ ጋሻዋ ለልጆት የሚሆን መከታ ጋሻዋ በትከፋም አዝኖ በትከፋም አዝኖ ከጎኗ የሚቆም ባዘን በደስታዋ ምን ከጎኗ የሚቆም ባዘን ያነሳዋ አዘነ ከቤቱ ከቀየው አልፎ ለመንደሩ ከቤቱ ከቀየው አልፎ ለመንደሩ ከቤቱ ከቀየው አልፎ ለመንደሩ ከቤቱ ከቀየው አልፎ ለመንደሩ አርቆ ሐሳቢ ነው የሚጠቅም ለሀገሩ በልማ አርቆ ሐሳቢ ነው የሚጠቅም ለሀገሩ ይሄ ቤት ጥሩ ነው መሸጋገሪያው አምላክ መሰሰውን ያሰነብተው እሽታ ከሆነ ለጥያቄው መልሱ ቀጠሮ አይርዘም የሰርጉ ድግሱ እናቲቱ መቤት አባትየው ጌታ ስማቸው ተጠሪ የሁሉም በተወላለ በጣም ደስ ይል ነበር። ሽማግሌ ያረፍዳራል ብዙ ጊዜ አርፋጅ ነው ሽማግሌ። የሴት ቤተሰቦች ደግሞ ተዘጋጅተው እየጠበቁ ነበር። ሽማግሌዎች አርፍደው ቢሆንም ተገኝቷል። እንኳን ደህና መጣችሁ። እባካችሁ ጠጁን እየተጎነጫችሁ ጀምራችኋል። እባክዎ ታባባ በጣም ጥሩ። የመጀመሪያው ዙራችን ይህን ይመስል ነበረ። ሽማግሌዎች ተገኝተዋል። ሽማግሌ አርፋጅ ነው እንዴ? በሰዓቱ ነው የሚገኘው አይደለ? መንገድ ተዘጋጋ። የሴት ቤተሰቦች እየጠበቋችሁ ነበረ። እንደው ሴትና ወንድ ፍቃዳቸው ቢሆን ሽማግሌ መላክ አለበት አይደለ? አንድ ሴት ቤተሰቦቿ ሲያሳድጓት በወግ በማረግ ወደ ባሏ መሄድ አለባት። እናንተም ደግሞ ይህን ስርዓት ልታንጸባርቁ ስቱዲዮአችን መሰንቆ መድረካችን ላይ ስለመጣችሁ እናመሰግናለን። እናንተንም እናመሰግናለን። የመጀመሪያው ዙራችን ላይ ማግሮመረሙ ነገር ነበር አይደል? የመጀመሪያው ዙራችን ላይ የሴት ቤተሰቦች አልተማመኑበትም ልጁን።
የሆነ ልባቸውን ቅር ያለው ነገር አለ። እናንተም ደግሞ ልጃችን ጫዋ ነው ለልጅቷ መከታ ነው ያላችሁ ነው። ሁለተኛው ዙር ላይስ ታሳምኗቸው ይሆን? ይፈቅዱ ይሆን? ፍቃዳቸውን ሰጥታችሁ ልጅቷን ወስዳችሁ እንደምኞታችሁ ሰርጉን ደግሳችሁ እኛስ ለመብላት ያበቃን ይሆን የሚለውን በሁለተኛው ዙራችን ነው የምንለየው። ፋሲሌና ደግሞ ዛሬ አዝማሪያችን ጽጌሬዳ ነች ይቀበሏቸዋል። መልካም እድል ይሁንላችሁ። እሻሉነ ዛሬ እሻሉነ ዛሬ ክብር ይስጥልነ ክብር ይስጥልነ እሻሉነ ዛሬ እሻሉነ ዛሬ እሁን ሆኖ ለናይ እሁን ሆኖና የሁለቱን ፍሬ የሁለቱን ፍሬ ሰጭና ነሽው ሰጭና ነሽው አጉልበት ያገኘው ይመስለዋን ሰው እግዚአብሔር ነው እንጂ ሰጭና ነሽው ከጉልበት ያገኘው ከጉልበት ያገኘ ይመስለዋን ሰው አባ ተጎናጽፈው ይባሉ ሙሽራ ይባሉ ሙሽራ አንተው እንዲቆዩ ጸንተው እንዲቆዩ ደምቆባ እንደጣራ ደምቆባ ተጣራ ይሁን ትዳራቸው ይሁን ትዳራቸው አብርሃም የሳራ አብርሃም የሳራ ትዳራቸው ያብርሃም ሁለተኛው ዙራችን ተመልሰናል። አሁን ደግሞ መድረኩ የናንተ ነው። መሰንቆ መድረካችን ላይ የመጡ የናንተ ደጋፊዎች አሉ። አሁን ውዝዋዜ የሚያቀርቡልን ታዳጊዎች አሉ። አጃይብ ነው የሚያሰኙት። በጣም ጎበዝ ናቸው። እንዲሁም ደግሞ እናንተ ደግሞ ታለንታችሁን በግጥም በዜማ ማቅረብ ትችላላችሁ። በቀጥታ ወደ ውዝዋዜ ወደ ተዘጋጁልን ፋሲሌ ደግሞ በድምጽ ተቀበላቸው።
ያኮራኛል እኔ ያኮራኛል ታሪክ ስለላሽ ወግና ባህልሽ እኔ ያኮራኛል የትም ቢሄድ የትም ፍቅርሽ እንደ ጥላ ይከፍለኛል ጎንደር ያንቺ ዝና ያኮራኛል ገና ሳያቱን ነገር በጄ ማንነ ማልፈራ ወንደፈ ወልጄ ስምነ አስናሸን የሚያፈራ ባለ እንደ ከሳለ ወልጄ እናታለፈ አርጅነን የሚሽርት በቢናር ባለ አሳድግሽ ነበር ለቻረ ገዳገም የየየየየ ተቀፋል ወንደፈ አገሬ ተለየ ተቀፋል ጎንደር አገሬ ተለየ በሽሮሮሮሮ ያለ ሽሮሮሮ አከማተል ያውቃ ጎንደር በፍቅሮ አከማተል ያውቃ ጎንደር በፍቅሮ ዘዘዘ ዘማሪያ በጣም እናመሰግናለን። እድግ በሉልን። በጣም ነው ደስ የሚሉት። ለአይን ታሳሳላችሁ። በጣም እናመሰግናለን። አይን አይኔን አያችሁኝ። እኔ እዚህ ጋር አለ ሰውና አትዩኝ እንደዚህ ከጎኔ እዛ ነበረ እዚህ ተመቷል። እንግዲህ ጠባቂ እሺ እየተባለ ነው። የእናንተ ነው መድረኩ። ተቀበል ማለት ትችላላችሁ። እንዲሁም ደግሞ የተለያየ ተሰጦ ካላችሁ እዚህ መሰንቆ መድረካችን ላይ ማቅረብ ትችላላችሁ። እዚታሽ ዘውትር ወደኔ የመጣ እፎ የምልበት ህይወቴ ጊዜ አጣ እያቅበጠበጠኝ ልቤ ቤት ያጣ ትቱ ካላረፈው ወያንዶን ካልያዘው የትዝታን ስሜት የወዘወዘው ይሉምታን አያውቅም ሰው ፍቅር ከያዘው ታስሬ ስታዩኝ በትዝታ ገመዴ አይወዱ ወድቼ ገብቻለሁ ወጥመድ አይዞህ የሚለይ ሰው እንዴት ልጠህ ዘመድ ያሳለፍኩት ሁሉ ትዝ ሲል እምባ ነው ዘንድሮስ ብቻዬን እንዴት ልገፋው ነው ተጎዳው ውስጥ ውስጡን አድርጎኛው ጠርጠር አልረሳ ብሎኝ ፍቅርሽ ትዝታ ነይ ነይ ጎፈሪ ነይ ነይ ሹሩባ የብረት አልጋ ያረግሪጋ የሰው ሆንሽና የሰው ነሽና ጭካኔ ብሶ ስንብት ካልክን ከሰው ስሰማ እንዳሻሽ ከቦኝ ትካዜ ቤቴ ልቤን ሲያደማ ጆሮህን ዳባ ልበስ ብለኸው ሳሰማኛኔ እንዳንተ ቢሆን ነገን ባላቀል ሰው አልሆንኔ አልሻም አጽናኛ አባባይ ሰው አልሻም ምን ያለሁ ይለኔ አልሻም ከእንግዲህ ህመም ነው አልሻም ብትኖርም ከጎኔ አልሻም የእጄን ይሰጠኛል አልሻም እንባዬንም ቆጥሮ አልሻም ይብቃኝ አትመለስ አልሻም አይደገም ድሮ ባላሳልፍ ሁሉን ባልችልበት ያኔ ተስፋ ጥቼ ዛሬ ቆሜ ባልርኩኔ አርገኸው ስትሄድ ሁሉን እንዳልነበር ባልጠነክር ኖሮ ሰው አልሆንም ነበር ሰው አልሆንም ነበር ሰው አልሆንም
ሰዋል ሆኔም ነበር ሰዋል ሆኔ። እሺ እንደምናችሁ ከሁለቱም ቡድን የመጣችሁ የመሰንቆ ፕሮግራምን ተከታታይ በቀጣይ የተከታተላችሁ ያላችሁ በሙሉ እኔ የማቀርብላችሁ ሰስፔንስ የሆነ ቀልድ ነው። ሁላችሁም ጋር ዞር ይያልኩኝ ለመናገር እንዲመቸኝ ነው እዚጋ የሆንኩትኝ። እና ታሪኩ ይሄ ነው። አንድ ቀን የኛ ቤት መብራት ያልቀና አባቴ በጠዋት ተነስቶ ገንዘብ ይሰጠኛል። እንዲሁም ካርድ ይሰጠኝና ሂድና መብራት ሙላ ይለኛል። እኔም ተዛዙን ተቀብዬ ገንዘቡንና ካርዱን ይዤ የታክሲ ገንዘብን ተቀብዬ ወደ 02 ታክሲ አስኩኝ። ከተጓዝኩም በኋላ ደረስኩ። ከ02 በእግሬ እየሄድኩኝ ካርድ የምሞላበት አካባቢ ደረስኩኝ። እንደደረስኩኝም በሩ አካባቢ አንድ ሎተሪ አዟሪ አየሁ። ሎተሪ አዟሪውም መኪና መኪና ነገ የሚወጣ ይላል። ከዛ እኔም ሄድኩኝና አላንገራገርኩኝም። ባለ ሎተሪ አልኩት። አቤት ቤቢ፣ መኪና መኪና ነገ የሚወጣ አለኝ። እኔም አንድ ስጠኝ አልኩት። በያስኩት ብር በሙሉ ሎተሪውን ገዛው። ወደ ቤቴ ተመልሼ በጣም ደስ እያለኝ አባዬ አልኩት፣ ምን ላርግ ሞልተ መጣ? ዛሬ ጨዋታ የለም መሰለኝ ቶሎ መጣ። አረ አይደለም። እና ምንድን ነው? አልሞላውኝም። ለምንድን ነው ያልሞላኸው? መንገድ ላይ ማለት ነው። ኮስተር ብሎ ሲያይ ደነገጥኩ። መንገድ ላይ ባለ ሎተሪው ሎተሪ ነገ የሚወጣ ሎተሪ አለ መኪና ነው አለኝ። እና ምን ይሁን? በካርዱ ብር ገዛሁበት ሎተሪውን። ምን ብሎ እያፈጠጠ ተመለከተኝና ናግባ ብሎ ጓዳ አስገብቶ የቡጢና የዱላ ናዳ ወረደብኝ። ገባሁ፣ ተኛሁ፣ እራት ተቀጣሁ። በጠዋቱም ተነሳና አባቴ ፊቱን ለመታጠብ በሩን ሲከፍተው በራችን ላይ በጣም የሚያምር መኪና ቆሟል። በጣም ነው የሚያምረው መኪናው። አባዬ በጣም ደነገጠ። ዞር ብሎ አየኝ፣ በአይኑም ባተሞላ። እኔም ምንድን ነው ብዬ ጠጋ ብዬ በሩ ጋር ሳየው በጣም ደነገጥኩ፣ በአይኔም ባሞላ። በጣም የደነገጥኩበት ምክንያት መኪናው የመጣው የእኛን መብራት ለመቁረጥ ስለሆነ ነው። ያንስብኛል እያለ ነው ራሱ እንደዚህ ያንስብኛል። የምረኛንም እኮ አስደነገጥከን። ሎተሪው በአንድ ቀን ይወጣል እንዴ ብለን ልንሰለፍ ነበር አንተ የቆረጥክበት ጋር። በጣም እናመሰግናለን። ከፍ በልልን፣ በከፍ ባለ ስራ ደግሞ እንጠብቀሃለን። ሁላችሁንም እናመሰግናለን። የተለያየ ችሎታችሁን የተመለከት ነው። ወደፊት ደግሞ አንቱ የተባላችሁ ባለሙያ እንደምትሆኑ ተስፋ እናደርጋለን። ሁላችሁም አንዴ ለራሳችሁ ሞራል ያስፈልጋል። በቀጥታ ወደ ሶስተኛው ዙር ነው የምናልፈው። አሁንም አልተግባባችሁም፣ አልፈቀዱም፣ አልሰጧችሁም ልጅቷን፣ አልተቀበላችሁም። ተቀብለዋል? አልተቀበሉም? አልተቀበሉም። የሴት ቤተሰቦች አልሰጠንም እያሉ ነው። አይ አልሰጡም። ሶስተኛ ዙራችን ይቀረናል። ዳኒ የመጥለፍ ልምድ አለው። ወደ ሶስተኛው ዙራችን እናልፋለን። ጽጌሬዳና ፋሲሌ ደግሞ ይቀበሏቸዋል። መልካም እድል እንዲሆንላችሁ እመኛለሁ። አባትና እናቷ በትዕግስት ይምከሩ። ጠልፈን ከምንወስዳት ወህብ ይዳሩ ወህብ ይዳሩ
እንጂ ያለበነ ፍቅሩ የናንተ ነው እንጂ ያለበነ ፍቅሩ ያለበነ ፍቅሩ የናንተ ነው እንጂ የናንተ ነው እንጂ ያለበነ ፍቅሩ ያለበነ ፍቅሩ የትማ መሽ ተፋ የትማ መሽ ተፋ ወልቷል በሃገሩ ልጃችን ውሰዳት ደስ ይለኛል በደንብ አሳምረ በኤምቲ ዲኮር ውበቷን ድፋባት ልጃችን አትወድም አረኛ ማን ወድም አጓጉል ሱሳም አደራ ልጃችሁ ሲያራ እንዳያጨስ ጫትም እንዳይቀም ደመና በሰማይ ደግሞ ደመና በሰማይ ደግሞ የጨዋ ልጅ በአባይ ቲቪ ላይ በል ጠያቂ ቤቱ ነው ያዳንዬ እንዳይሆን ተልፏሯጩ በልልኝ ሁሉም ሰው ይወቀው ንገሩን ቁሙና ሁሉም ሰው ይወቀው ንገሩን ቁሙና ከዛሬ ጀምሮ ፈጥረናል ዝምድና እሷን ተመልክቶን ሌሎችን ሳያቸው ቅጠል ይመስሉታል እባክህ ጌታዬ ወራቱን መልሰው ትንሹ ያግባ ትልቁን ኮልሰው ይድረቅ ይጠውልግ ወይ ሎሚ ተመጥምጦ እንዴት ታናሽ አግባ ታላቁ ተቀምጦ ወግና ባህሉን ክብሩን ጠብቃችሁ የኛን ልጅ ፍለጋ እዚህ ስለመጣችሁ እኛም ተመካክረን መልስ እንድንሰጣችሁ ወር ላይ ተዘጋጁ ድግሱን ሞቅ አድርጋችሁ መታችሁ እንድትወስዱ ታዳሚው በሙሉ እስኪ ተደሰቱ ታዳሚው በሙሉ እስኪ ብሉ ጠጡ አይሎ ጋንበል ሙሽሮቹ መጡ
በጣም ደስ ይላል አይደል? እኔ ሽምግልና መጥቶልኝ ታዝዬ ወጥቻለሁ። አንዴ ለሬ ሞራል አሰጡኝም ለታናንሻለሁ እኮ። ክብራን ተመልካቾቻችን መሰንቆ ምራፍ ሁለታችን የመጀመሪያው ዙር በዚህ መልኩ የመጀመሪያው ሳምንት ተጠናቋል። የወንድ ቤተሰቦች ሴትና ወንዶቹ ተፈቃቅደዋል። እባካችሁ ቤተሰቦች ልጃችሁን ስጡን ብለው መጥተዋል። የሴት ቤተሰቦችን በተመለከታችሁት መልኩ ፈቅደናል ልጃችን ሰጥተናል ብለዋል። በጣም ደስ ይላል። እናንተም ደግሞ መጣችሁ እንዲህ እንደምታዩት ደስ የሚል ጨዋታን አድርጋችሁ ሊቀ መኳስ ሆናችሁ ተሹማችሁ በርከት ያለ ገንዘብ ነው በዚህኛው ምራፍ የምንሸልማችሁ። ኑ ከስር በመተመለከቱት አድራሻ ተመዝገቡ። ነገር ግን ዛሬ የተመለከቷቸውን ተወዳዳሪዎች ያሸንፉ ስትሉ ከስር በመተመለከቱት አድራሻችን እየደወላችሁ ቴክስት እያደረጋችሁ ድጋፋችሁን ግለጹላቸው። የዚህ ሳምንት ይሄን ይመስል ነበር። ማን እንዳሸነፈ ቀጣይ ሳምንት ይዘን እንመለሳለን። ሰላም ቆዩ።